ጳውሎስ ለኤፌሶን ሰዎች ሲናገር ምን አለ? መናገር የሚገባኝን ነገር እናገር ዘንድ ጸልዩልኝ አለ። እና እኔም ዛሬ እናንተን የምጠይቀው መናገር የሚገባኝን እናገር ዘንድ ሁላችሁንም ጸልዩልኝ። የምትጸልይ የመልእክቴ አርዕስት የምትጸልይ እናትና ብድራቷ ይላል። እንግዲህ እኔ ሰባኪ አይደለሁም፣ ነገር ግን የራሴን ሕይወት በየሄድኩበት ቦታ እግዚአብሔር እንድናገር ፈቅዷልና የሕይወቴን ልምምድ አካፍላችኋለሁኝ። በመጽሐፍ ቅዱሳችን ውስጥ የሚጸልዩ እናቶች በተለያዩ ቦታዎች ተጠቅሰዋል። እንደውም እግዚአብሔር ራሱ እናቶች ተነሱ ጸልዩ ያለበትን ቦታ አለ አይደለም? የጽዮን እናቶችን ሰቆቃው ኤርሚያስ ሁለት ላይ ምን ይላል? የጽዮን ሴት ሆይ የሌሊቱ ሰዓት ሲጀምር ተነሺ፣ በሌሊት ጩሂ ይላል። በእግዚአብሔር ፊት ልብሽን እንደ ውሃ አፍስሺ። ያ በጣም የምንወደው የታወቀው የጸሎት አገልግሎታችን ስም ነው። የጽዮን እናት የጸሎት አገልግሎት ሰምታችሁ ታውቃላችሁ ብዬ አምናለሁኝ። ለልጆቻችን እናቶችም አባቶችም አንድ ላይ ሆነን ለልጆቻችን የምንጸልይበት መድረክ ነውና ሁላችሁንም በዚህ አጋጣሚ ይጋብዛችኋለሁ። ዛሬም ግን እግዚአብሔር የተመሰገነ ይሁን፣ በዘመናት ሁሉ በመጽሐፍ ቅዱስ ያልተጻፉ የሚጸልዩ እናቶች እግዚአብሔር አሉት። እንግዲህ እናት ሆኜ ባሳለፍኳቸው የእናትነት ዓመታት የተማርኩትና የተገነዘብኩት አንድ ነገር ቢኖር እናት መሆን ልጆችን በየጌሙ በየውድድሩ ከአንድ ጨዋታ ወደ አንድ ጨዋታ ከመውሰድ የበለጠ ነው። እናት መሆን የልጆችን የተጋጋጠ ጉልበት ከመጠገን በላይ ነው። ወይንም ሲታመሙ ሌሊቱን ቁጭ ብሎ ከማደርም በላይ ነው። መውለድ ብቻ አንዲትን ሴት እናት አያደርጋትም። እናት ማለት አንዲት ሴት በአንድ ሰው ላይ ብድራትን በአንድ ልጅ ላይ ብድራት ሳትጠብቅ ሙሉ ለሙሉ ኃላፊነትን የምትወስድ እናት ማለት ነው። ስለዚህ ገና አዲስ እናት ወይንም ወጣት እናት ሆናችሁ ወይንም እንደኔ ኤምፕቲ ኔስተር እየሆናችሁ ያላችሁ ወይንም መንፈሳዊ ልጆች ያሏችሁ ወይንም ለወደፊት ገና ለመውለድ እየተጠባበቃችሁ ያላችሁ ሁሉ በእግዚአብሔር መንግሥት ውስጥ ታላቅ ሚናን የምትጫወቱ ተጽዕኖን የማድረግ ሚና አላችሁ ማለት ነው። እናት ከሆንኩኝ 21 ዓመታት ተቆጥረዋል። የ21 ዓመታትችን የእናትነት ልምምዴን ለመናገር ጊዜው አይበቃም። ግን በእነዚህ ዓመታቶች ከእግዚአብሔር ከቃሉ የተማርኳቸውን ነገሮች ደግሞ ላካፍላችሁ እወዳለሁ። ለእኔ በመንፈሳዊ ሕይወቴ ውስጥ ከእናቴ ቀጥሎ በሁለተኛ ደረጃ ታላቁን ሚና የተጫወቱት ልጆቼ እንደሆኑ የሚካድ አይደለም። ከወጣትነቴ ጀምሮ ጸሎትን ብወድም ብለማመደውም የበለጠ ደግሞ ማስተርሴን ሊያልቅ ሊደመደም ያልቻለውን የፒኤችዲ ፕሮግራም የጸሎት ትምህርት ቤት ያስገቡኝ ልጆቼ ናቸው። እርግጠኛ ነኝ ብዙዎች እናቶች ከኔ ጋር ትስማማላችሁ። ይህ የገባንበት የጸሎት ትምህርት ቤት አላልቅ ቢለንም ከዓመት ወደ ዓመት ግን እያለፈ ወደ ሌላኛው ክፍል እየተላለፍን እንደሆነ ግን ይሰማኛል። የምትጸልይ እናትና ብድራቷ ይላል። ቁንጅና አታላይ ነው፣ ውበትም ይረግፋል። እግዚአብሔርን የምትፈራ ሴት ግን የተመሰገነች ናት። የሚገባትን ሽልማት ስጧት፣ ስራዋን በየአደባባዩ ያመስግናት ይላል። እንጸልይ። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ እንደገና በጌታ በኢየሱስ ክርስቶስ ስም ወደፊት እንቀርባለን። ጌታ ሆይ እናመሰግንሃለን። ወንድሞችና እህቶች በአንድ ላይ ሆኖ ስለ አንተ ሲነጋገሩ ሲያመልኩ እንዴት መልካም ነው። ጌታ ሆይ ዛሬም ደግሞ በዚህ ቦታ እንደገና እንድትገኝ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አባት እግዚአብሔር ሆይ ይህንን ክቡር የሆነውን ቃልህን የቃሉ ባለቤት የሆንከው አንተ ራስህ ለወገኖቼ እንድታቀርብ እኔን ደግሞ ልጅህን ጌታ ሆይ በጽድቅህ ካባ እንድትሸፍነኝ
ወገኖቼ እኔን ሳይሆን የሚያዩት አንተን እንዲያዩ፣ እኔን ሳይሆን የሚሰሙት የአንተን ድምፅ እንዲሰሙ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። ይህንን ቦታ አንተ ውሰድ፣ መንፈስ ቅዱስህ ይሙላኝ። ጌታ ሆይ ያጥምቀኝ። እነሆ መንፈስህ ሞልቶኝ እኔ ስናገር፣ ወገኖቼ ደግሞ መንፈስ ቅዱስህ ሞልቷቸው እንዲሰሙ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። የምትጸልይ እናት ማን ናት? ምንስ ትመስላለች? በሌላ አነጋገር የምትጸልይ እናት አትሪቢዩቷ ማለት ነው። እነዚህን ከተለያዩ ከብዙ ነጥቦች መካከል እነዚህን ሶስት ነጥቦች ሃይላይት ማድረግ እፈልጋለሁ ዛሬ። የምትጸልይ እናት ማን ናት? የምትጸልይ እናት አንደኛው ነጥብ ውስንነቷን የተረዳች እናት ናት። ይህን ነጥብ ለመነጋገር ውስን የሚለውን ቃል እናሰምርበታለን። ውስንነት ማለት ምን ማለት ነው? ደካምነት፣ ደካምነቷን፣ አለመቻሏን፣ አለማወቋን፣ አቅመ ቢስነቷን፣ ማድረግ የማትችለው ብዙ ነገር እንዳለ ያረጋገጠች ማለት ነው። ይህ እውነት አንዳንዶቻችንን በመጀመሪያ እንደ መብረቅ የተመታንበት እውቀት ሲሆን፣ ሌሎቻችን ደግሞ በሂደት እየተገነዘብነው ነው። ሌሎቻችን ደግሞ ከብዙ ዓመታት በኋላ ብልጭ ያለልን አለን። በቶሎም ሆነ በመዘግየት የምትጸልይ እናት ውስንነቷን የተረዳች እናት ናት። በዚህ ጎዳና ላይ ያልተጓዘ እናት አለ ብዬ አላምንም። ከሌለም የጊዜ ጉዳይ ነው። ወጣት እናቶች ካላችሁ ይህንን እውነት ቶሎ መረዳታችሁ ከብዙ ስህተትና ውድቀት ይጠብቃችኋል ብዬ አምናለሁኝ። ከመጽሐፍ ቅዱስ ውስጥ በእምነትም ሆነ በመንፈሳቸው ጠንካራ ታማኝ የሆኑ ሴቶች ውስንነታቸውን የተረዱ ሴቶች ናቸው። ሐና ውስንነቷን ያወቀች ሴት ነበረች። ምንም እንኳን ባሏ ከሌላ ሚስቱ የበለጠ ቢወዳትም ሐና የባሏ ፍቅርም ሆነ ገንዘቡ ሊያደርግላት የማይችለው አንድ ነገር እንዳለ ገብቷታል። አንድ ቀን ሕልቃና በአንደኛ ሳሙኤል ላይ ምን ይላል? ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብሽ ለምን ያዝናል? ከአስር ወንዶች ልጆች እኔ አልበልጥብሽም አላት። በሌላ አነጋገር ይሄ ሁሉ ነገር ሊያደርግላት የሚችለው ባሏ እንኳን ልጅ ሊሰጣት አልቻለም። እሷም ብቻዋን ይሄን ማድረግ አልተቻላትም። አዎ ሐና ውስንነቷን የምታውቅ ሴት ነበረች። በጌታ እህቶቼ፣ እናቶች ውስንነታችሁን አውቃችኋል? ውስንነትን ማወቅ የእናትነትን መንገድ፣ የእናትነትን ጉዞ፣ የእናትነት ጉዞ መሰረት ነው ማለት እችላለሁ። ፋውንዴሽን ነው። ያለዚህ መሰረት እናት መሆን የከንቱ ከንቱ ነው። ያለዚህ መሰረት እናት መሆን በአሸዋ ላይ እንደተገነባ ቤት ማለት ነው። ብዙ አይቆይም፣ ይፈርሳል። ምናልባት ቤት ንብረት አለኝ፣ ምናልባት በቂ ገንዘብ አለኝ ለልጆቼ የማወርሳቸው ብላችሁ የምታስቡ ሰዎች ካላችሁ ሐናን ተመልከቷት። ብትል ልጅ ከየት ይምጣ? ልጅን የሚፈጥር እግዚአብሔር ብቻ ነውና መጽሐፍ ቅዱስ ልጆች የእግዚአብሔር ስጦታዎች ናቸው ይላል። የማኅፀንም ፍሬ ከቸርነቱ የሚገኝ ነው ይላል። ወገኖቼ ውስንነትን ማወቅ ጥበብ እንጂ ድካም እንዳልሆነ ግን ላስታውቃችሁ እወዳለሁ። ይህ ውስንነትን ማወቅ ነው ዛሬ እኔና እናንተን እናቶችን ከእግዚአብሔር ጋር እንድንጣበቅ ያደረገን። It's a driving force እንደ መኪና እየነዳ እንደ ነፋስ እየገፋ ወደ እግዚአብሔር የሚያደርሰን ነው ይህ ውስንነትን ማወቅ። ውስንነቷን ማወቋ ሐናን ወደ ምን መራት? ወደ እግዚአብሔር ቤት። ሐና በቤተ መቅደስ ተንበርክካ በነፍሷ አምርራ አብዝታ በማልቀስ ወደ እግዚአብሔር ጸለየ ይችላል መጽሐፍ ቅዱስ። ወገኖቼ ውስንነታችንን ማወቃችን ታላቅ እውቀት ነው። ውስንነታችን ማወቃችን ጥበብ እንጂ ስንፍና አይደለም።
ውስንነታችን ማወቃችን ኃይል እንጂ ድካም አይደለም። ይህ እውቀት ወደ እግዚአብሔር እንድንሮጥ የሚያደርገን ነው። ስለዚህ ውስን መሆናችንን ማወቅ ለእኔና ለእናንተ በረከት እንጂ እርግማን አይደለም። ስንቶቻችንን ይህንን የተረዳን ይህንን እውነት የተረዳን? የመጀመሪያው ልጄ ሲወለድ ዝም ያለ ልጅ ነበረ፣ የማያለቅስ። ብዙ ብንደሰትም በዚህ ዝምታውና በእድሜው መናገር አለመቻሉ ግን በተለይ እኔን በጣም እያሳሰበኝ መጣ። አስታውሳለሁ 2 ዓመት ተኩል ሆነው ምንም አያወራ፣ አፉም አይከፈትም። 3 ተኩል ሆነ አያወራ። የራሱ የሆነ ትንንሽ ነገሮች ግን ምንም ነገር ጅብሪሽ የሆነ ነገር ይናገር ነበር። አረፍተ ነገር አይሰራም። 3 ዓመት ተኩል ሲሆነው ሞንቶሰሪ አስገባ ነው እኔና ባለቤቴ። ከዛ ብዙም ሳይቆይ የአስተማሪው መታ ስፒች ፓቶሎጂስት ጋር እስቲ ያሳየው አለችኝ። መቼም የነበረኝን ጭንቀት ከአንዱ ሐኪም ወደ አንዱ በየቀኑ ከአንዱ ቴራፒ ወደ አንዱ ቴራፒ፣ ይህንን ወላጅ መገመት አያቅተውም መቼም። የአንድ ቀን፣ የአንድ ሳምንት፣ የአንድ ወር ጉዳይ አልነበረም። ማንኛውም ሐኪም፣ ማንኛውም ገንዘብ፣ ማንኛውም ነገር የሚፈታው እንዳልሆነ ገባኝ። ሌላ የሚሄድበት ስላልነበረ መጸለይ ጀመርኩ። እግዚአብሔር ብቻ ሊፈታው እንደሚችል ተገነዘብኩ። ውስንነታችሁን ስታውቁ ብዙ ሰርፕራይዝ የለም። ውስንነታችሁን ስታውቁ በእግዚአብሔር እግር ትንበረከካላችሁ። ጳውሎስ 2 ቆሮንቶስ 12 ላይ ምን አለ? ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ አለ። ለምን? ስደክም ያን ጊዜ ብርቱ ነኝና። ሃሌሉያ። ውስንነታችን ከእግዚአብሔር የተሰጠን ታላቅ በረከት ነው። ወናቶች ታላቅ በረከት አድርገን እንቁጠረው። ምክንያቱም በውስንነታችን በድካማችን እሱ ብቻ ሊያደርግ የሚችለውን እንቀበላለንና የአድራጎቱንም ክብር እሱ ብቻ እንጂ እኛ አንቀበልም። ሐና በጉልበቷ በጸሎት ገፋች። ገንዘብ የማይሰጣትን ልጅ አገኘች። አዎ በድካምነታችን በእርሱ ብቻ ተማምነን የምንጸልየው ጸሎት እግዚአብሔር ይመልሰዋል። አዎ የምትጸልይ እናት ውስንነቷን ያወቀች መፍትሄውንም ደግሞ ያወቀች እናት ናት። ይሄን ለመረዳት ብዙ አልፈጀብኝም። ውስንነቴን ማወቄ ከእግዚአብሔር የተሰጠኝ ስጦታ ነው። ዛሬ ልጆቼ አድገው የበለጠ ውስን መሆኔን ተረድቻለሁ። እናንተስ? 2ኛው ነጥቤ የምትጸልይ እናት ልጆቿን ለእግዚአብሔር የሰጠች ናት። መስጠት የሚለው ቃል ደግሞ እዚህ ላይ ይሰመርበት። መስጠት ማለት ከራስ እጅ ላይ መውጣት ማለት ነው። መስጠት ማለት በነፃ መልቀቅ፣ ለሌላው ማስተላለፍ ማለት ነው። ልጆቻችሁን ለእግዚአብሔር ሰጣችኋል? ለማን ሰጣችኋቸው? ዘጸአት 6:20 ላይ ዮካቤድ አሮንና ሙሴን ወለደች ይላል። ዮካቤድ የሙሴ እናት ልጅን በመስጠት የታወቀች ናት ብዬ አምናለሁ። ልጇን 2 ጊዜ ነው የሰጠችው። ዘጸአት 2:1-4 ላይ አጠራሪ እነግራችኋለሁ ጊዜ ስለሌለ። ፈርዖን በግብጽ ምድር ያሉ ወንዶች ልጆች እንዲገደሉ ባዘዘ ጊዜ ዮካቤድ የሙሴ እናት ልጇን ከመገደል ለማዳን ስትል ትልቅ ሪስክ መውሰድ ነበረባት። የሙሴ እናት እግዚአብሔርን የምታውቅ ሴት ነበረች፣ እምነትም ያላት ሴት ነበረች። ሙሴን ከተወለደ ቀን ጀምሮ የጸለየችለት ይመስለኛል። የሙሴ እናት ባሪያ ነበረች። ባርነቷ ግን ሙሴን በእግዚአብሔር ለማሳደግ አላገዳትም። በዛች በ3 ወር እንኳን የሙሴ እናት ለልጇ የእግዚአብሔርን ቃል ሳታነብለት የቀረች አይመስለኝም። ሳትዘምርለት የቀረች አይመስለኝም። እጇን ጭና ሳትጸልይለት የቀረች አይመስለኝም። ይህ 3 ወር
ለእሷ የድብብቆሽ ጊዜ ነበረ። ልጇን ደብቃ ነበር የያዘችው። አሁን ግን የሙሴ እናት ቅርጫት ማዘጋጀት ነበረባት። እስቲ ምን አይነት ቅርጫት ነው እናት ልጇን በባህር ውስጥ በውሃ ላይ ለመልቀቅ የምታዘጋጀው? በደንብ በማስተዋል ጊዜዋን ወስዳ 3 ወር የፈጀ ቅርጫት መሆን አለበት። ይህ ቅርጫት ውሃ ማስገባት የለበትም፣ ቅዝቃዜ ማስገባት የለበትም። ይህ ቅርጫት ፀሐዩ የሕፃኑን ዓይን እንዳይጎዳ በትክክል ተገምቶ መሰራት አለበት። አዎ እውነት ነው ወገኖቼ፣ ይህንን ቅርጫት ሊሰራ የሚችለው እናት ብቻ ነው። ምሳሌ 22:3 ላይ አስተዋይ ሰው አደጋ ሲያይ መጠጊያ ይሻል ይላል፣ ብስለት የጎደለው ግን በዚያው ይቀጥላል መከራም ያገኘዋል ይላል። የሙሴ እናት ዮካቤድ አስተዋይ ሴት ነበረች። ይህን የመሰለ ቅርጫት ካዘጋጀች በኋላ ቅርጫቱ ልጇን እንደማይጎዳ ካረጋገጠች በኋላ አንድ የመጨረሻ ነገር ማድረግ ነበረባት። ይህን ልጅ በሰጣት በአምላኳ እጅ ላይ ማስረከብ ነበረባት። ስንቶቻችሁ ናችሁ ልጆቻችሁን ማድረግ የምትችሉትን ሁሉ አርጋችሁ እናንተ እንደምትፈልጉት እንኳን ባይሆኑ ለእግዚአብሔር የሰጣችኋቸው? አንድ ነገር አለ ዮካቤድ የተረዳችው። ምንም እንኳን ይህን ቅርጫት ውሃ ባያስገባ፣ ቅዝቃዜ ባያስገባ፣ ፀሐዩን ቢከላከል ከውሃ ከተቀመጠ በኋላ ግን ዮካቤድ ከእርሷ እጅ ቁጥጥር ስር እንደሚወጣ ገብቷታል። ከዚህ በኋላ ከዚህ ሁሉ ጥንቃቄ በኋላ ያን ቅርጫት ገልብጦ ሕፃኑን ሊጎዳ የሚችል ጠላት፣ የውሃ ጠላት አዞ ዘንዶ እንዳለ ተረድታለች። ዮካቤድ በመጨረሻ ልታደርገው የማትችለው ከእሷ ቁጥጥር ውጭ የሆነ ነገር መጣ። እስቲ ያስቡት፣ በዚህ በኩል የፈርዖን ወታደሮች ሕፃኑን ለመግደል እየመጡ ነው፣ በዚያ በኩል ደግሞ ይህን ሕፃን የሚፈልግ የውሃ ጠላት አለ። ለእግዚአብሔር መስጠት፣ በክንዶቹ ማስቀመጥ፣ በእርሱ መታመንን ዮካቤድ እኔና እናንተን አሳይታናለች። አንድ እናት ልጇን በውሃ ላይ ለማስቀመጥ ትልቅ እምነትን ይጠይቃል። ከእጇ አመለጠ። እንደዚህ አይነት እምነት ይኖር ይሆን? ታሪኩ ረጅም ቢሆንም ልጄ 16 ዓመት ሲሆነው አዳሪ ትምህርት ቤት ልግባ ብሎ ጠየቀኝ። በጣም ስላስቸገረኝና የጸሎቴ መልስ ነው ብዬ ስላመንኩኝ ኦኬ አልኩ። ባለቤቴን ሳማክረው ግን በፍጹም አይሆንም አለ። ወላጅ ያልቻለውን ልጅ ሌላ ሰው ያስተካክለዋል ብለሽ እንዴት ታምኛለሽ አለኝ። የሆነ ሆኖ ግን በመጨረሻ ተስማምተን ጊዜው ደርሶ ልጄን ለማድረስ በረን ሄድን። ቪክቶሪያ የሚባል አይላንድ ነው። ልጄን ጥየው ስመለስ ተንበርክኬ ምን አይነት ለቅሶ እንዳለቀስኩኝ አስታውሳለሁ። ውስጤ በእምነት ትክክለኛ ውሳኔ የወሰንኩ ቢመስለኝም የእናትነት ሆዴ ግን በፍጹም ልጄን ከቤት ወጥቶ የማያውቀውን ልጄን እዚህ ክፉ ዓለም ውስጥ ጥየው ስመለስ ግን በጣም ከባድ ነበር። ሙሉ ለሙሉ የእኔንም ሕይወት ሆነ የልጄን ሕይወት ለእግዚአብሔር መስጠት ነበረብኝ። ከታሪኩ ስንረዳ አደራ የተሰጠውን የማይበላ አምላክ ሙሴን መልሶ እንደገና ለዮካቤድ እንድታሳድግ ሲሰጣት እናያለን። ለምን? ጌታ አመናታ፣ አይቷታል። እንዴት እንደተንከባከበችው ልጇን አይቷል። ብዙ መስዋዕት እየከፈለች እንዳሳደገችው አይቷል። በየጧቱ በየሌሊቱ እየተነሳች ለልጇ ስታለቅስ አይቷል። ብዙ ቀናቶች፣ ሳምንታቶች በዓመት ውስጥ በጾም ለልጇ ያሳለፈችውን አይቷል። ወገኖቼ ጌታ እኮ ነው፣ እርሱ የሚያይ አምላክ ነው። በእርሱ ዓይን ሳይታይ
የሚታለፍ አንዳች ነገር የለም። ይመለከታል፣ ያየናል። ስለ ልጆቻችን ስንቀልድ፣ ችላ ስንላቸው፣ ስንተዋቸው፣ ወይንም በአንጻሩ ደግሞ ስናለቅስላቸው፣ የሰማይን በር ስናንኳኳ ያየናል። በእነርሱ ዓይን ያልታየ በእርሱ ዓይን ያልታየ አንዳች ነገር የለም። እግዚአብሔር ሙሴን ከልዕልቲቷ ይልቅ ዮካቤድን እናቱን በእግዚአብሔር እጅ የተመረጠች እናት መሆኗን አይቷልና መልሶ እናቱ ራሷ ሙሴ እንድታሳድገው ሰጣት። ምን እላለሁ? ዮካቤድ ለእግዚአብሔር ሰጠችው፣ እግዚአብሔር ደግሞ መልሶ ሰጣት። በለቅሶም ቢሆን ልጄን ለእግዚአብሔር አስቀምጬ ወደ ቤቴ የተመለስኩ፣ እግዚአብሔር ታማኝ አምላኩን መሆኑን ተማርኩ። አደራ የሰጠውን ይጠብቃል እግዚአብሔር። ከሁለት ሳምንታቶች በኋላ ልጄን ሳናግረው ቡቡዬ ዩ አር ኢን ሴፍ ፕሌስ አልኩት። ምንም ነገር አያገኝህም። አሁን ከመንግስት ትምህርት ቤት የተሻለ ድረግ የለም፣ ሲጋራ የለም፣ መጠጥ የለም። ዩ አር ኢን ሴፍ ፕሌስ አልኩት። ምን እንዳለኝ ታውቃላችሁ? አይማሚ ሞኝ አትሁኚ፣ ድረግም ሆነ ሲጋራ ሆነ መጠጥ እዚህ ትምህርት ቤት ውስጥ አለ። እንኳን እዚህ ትምህርት ቤት የክርስቲያን ትምህርት ቤትም አለ። የመጀመሪያው ሳምንት ትምህርት ቤት ልክ እንደጀመርኩኝ አንቺ ጥለሽኝ እንደሄድሽ ጥቁር መሆኔን አይቶ አንዱ ነጭ መጣና ወደ ዳውንታውን እንሂድና ድረግ ወስደን እንመለስ አለኛል። የትም ልሂድ የትም ምርጫውና ውሳኔው የኔ ነው አለኝ። እዛው አንቺም ጋር ሆኜ ለእንደዚህ አይነት ነገሮች በጣም የተጋለጥኩ ነበርኩ፣ ግን የምርጫ ጉዳይ ነው አታስቢ ያለኝ። አይ ዋዝ ሾክድ። ምርጫ አልነበረኝም ለእግዚአብሔር ከመስጠት ሌላ። እግዚአብሔር ይመስገን፣ እግዚአብሔር ግን ታማኝ ነው። ባደራ የሰጠነውን ነገር ታምኖ ይጠብቃል። ሌላ ልጇን ለእግዚአብሔር የሰጠች ሀና ናት። አንደኛ ሳሙኤል 1:24-28 ያለውን አንብቡ። ሀና ለእግዚአብሔር የገባችው ቃል ነበረ፣ እግዚአብሔር ልጅ ከሰጠኝ መልሼ ለእግዚአብሔር እሰጠዋለሁ አለች። እድሜው በደረሰ ጊዜ ሳሙኤል ወደ ቤተ መቅደሱ ተወስዶ በዛ ለእግዚአብሔር ተሰጠ፣ ማገልገልም ጀመረ። እስቲ ሀናን ያንን ትኩስ ወጣት የለቀቀችበትን ቦታ እኔ እውነት ኤሊ ለሳሙኤል ሴፍ ነበረ? ያ ቤተ መቅደስ እውነት ለሳሙኤል ከእናቱ ቤት የተሻለ ነበር? የሚያስፈራ ነገር የሌለበት? እኔ በበኩሌ ልጄን ለእንደነ ኤሊ አይነቱ ሰው ልጄን አልተውም። ኤሊ የራሱን ልጆች እንኳን አላሸነፈም፣ እንኳንስ የሌላ ሰው ልጅ ኃላፊነት ለመቀበል አይደለም። ያ አካባቢ የኤሊ ልጆች የነበሩበት አካባቢ ነው። ሀና በእርግጥ የገባችውን ቃል ኪዳን አለ፣ እርሱን አታጥፍም። በእምነት ቃሏን በመጠበቅ በእግዚአብሔር በመታመን ልጇን በዚህ በሚያስፈራ ቦታ በእምነት በመታመን ልጇን ለቀቀችው። ምን ማለት ነው ልጅን መልቀቅ ማለት? ልጅን ለእግዚአብሔር መስጠት ማለት እግዚአብሔር ለነሱ የሚፈልገውን እኛም ለነሱ መፈለግ ማለት ነው። ከባድ ነው ይሄ። መቼም ባይናው ሁላችንም የተገነዘብነው ነገር አለ ብዬ አምናለሁ። ወላጆች ልጆቻችንን መያዝ እንዴት ከባድና የማይቻል የማይዘለቅ መሆኑን ተገንዝበናል። ልጆቻችሁን ለእግዚአብሔር ሰጥታችኋል? አንዳንዶቻችን እኮ ልጆቻችን በአንድ ዓመታቸው ዳዴ ስናስተምራቸው ስናለማመዳቸው እጃቸውን አጥብቀው እንዳያዟቸው ዛሬም በ25 በ30 በ20 ዓመታቸው መልቀቅ አልቻልንም። ለእግዚአብሔር መስጠት ከፈለግን እነሱን አጥብቀው የያዙት እጆቻችን መልቀቅ አለባቸው።
ብዙ ጊዜ ልጆቻችንን ኦውን የምናደርጋቸው ይመስለናል። ያ በእርግጥ ተፈጥሯችን ነው። ነገር ግን ልጆቻችንን የምናሳድገው ለሌላ ሰው መሆኑን አንርሳ። ልጆቻችን በመጀመሪያ ለክርስቶስ እናሳድጋቸዋለን፣ ከዛም ለሚያገባቸው ሰዎች እናሳድጋቸዋለን። የእኛ ናቸው፣ የእኛነታቸው ግን ለማሳደግ ብቻ ነው። እግዚአብሔር በእኛ ውስጥ ያስቀመጣቸው ለጥቂት ጊዜ ብቻ ነው። ለዚህ ነው ልጆቻችንን ጊዜ እየሰጠን ከነሱ ጋር እያሳለፍን ይችን ጊዜ ማጥፋት ያለብን። ወጣት እናቶች ልጆቻችሁን ለቴሌቪዥን አሳልፋቸው አትስጧቸው። ልጆቻችን በቅጽበት ነው የሚያድጉት። ሲያድጉ እንዴት እንዳሳደጋችኋቸው ይነግሯችኋል። ቀኑን ሙሉ ቲቪ ሲያዩ እንደዋሉ ይነግሯችኋል። እቤት ውስጥ ኩክ ሳታረጉ በፋስት ፉድ እንዳደጉ እንዳሳደጋችኋቸው ይነግሯችኋል። ልጆቻችሁ ሳትወዱ ልጆቻችሁን ሳትወዱ በዚህ አደገኛ ዓለም ውስጥ የምትለቁት ጊዜ ይመጣል። እዚያ ውስጥ ሰርቫይቭ ማድረግ ያቀታቸዋል። ለምን? በቂ ትሬኒንግ ስላልተሰጣቸው። ልጆቻችን የተሰጡን ለጥቂት ጊዜ ብቻ ነው። በጊዜው ዘላለማዊ በሆነው በእግዚአብሔር ክንድ ላይ እናስቀምጣቸዋለን። ኢየሱስ ምን አለ? በዓለም ልጠብቃቸው እንጂ ከዓለም ላወጣቸው አልመጣሁም አለ። ወገኖቼ ምን የተሻለ ቦታ አለ ልጆቻችንን ለእግዚአብሔር ከመስጠት ይልቅ? የምትጸልይ እናት ልጆቿን ለእግዚአብሔር የምትሰጥ ናት። በሌላ አነጋገር ጸሎት ለእግዚአብሔር መስጠትን ያስተምረናል። ጸሎት ለእግዚአብሔር መስጠትን ያስችለናል። ለእግዚአብሔር መስጠትን የምንማረው በጉልበታችን ነው። ወላጆች፣ እህቶቼ፣ እንደዚሁም አባቶች ጸሎትን ስትማሩ መስጠትን የእግዚአብሔር መንፈስ ያስተምራችኋል። ሶስተኛውና የመጨረሻው ነጥቤ የምትጸልይ እናት መልካም ተጽዕኖን የምታሳድር ናት። በዚህ ላይ ደግሞ መልካም ተጽዕኖ የሚለው ደግሞ ይሰመርበት። በመጽሐፍ ቅዱስ ውስጥ የተለያዩ እናቶች በልጆቻቸው ላይ መጥፎም ሆነ ጥሩ ተጽዕኖ ያሳድሩ አሉ። ይህንን ሳስብ በመጽሐፍ ቅዱስ መጥፎ ተጽዕኖን ያመጡ እናቶችን አስታወስኩ። ጥቂቶቹን ለመጥቀስ የመጀመሪያዋ ርብቃ ናት፣ ወደ እኔ የመጣችው የይስሐቅ ሚስት። አንድ ቀን ዘፍጥረት 25 23 ጀምሮ ያለውን አንብቡት። እግዚአብሔር እንዲህ አላት፣ ወገኖች በማህፀንሽ ውስጥ አሉ፣ ሁለት ህዝቦች ከውስጥሽ ተለይተው ይወጣሉ፣ አንደኛው ከሌላው ይበረታል፣ ታላቁም ለታናሹ አገልጋይ ይሆናል አለ። ልጆቹ እንደተባሉት ተወለዱ። ጊዜው ደረሰ። ይስሐቅ አረጀ፣ አይኑ ማየት ተሳነው። አንድ ቀን ግን ርብቃ ተደብቃ የሰማችው ነገር ነበር። ይስሐቅ ለኤሳው ለታላቁ ልጁ ማለት ነው፣ እኔ አርጅቻለሁ፣ ሂድና አድነህ አምጣልኝ፣ ከመሞቴ በፊት ልመርቅህ አለው። ይህንን ሲል ሰማች። ኤሳው የታዘዘውን ለማምጣት ለአደን እንደወጣ ርብቃ ለልጇ ለያዕቆብ ምን አለችው? አባትህ ኤሳውን ከመሞቴ በፊት ጥሩ ጣዕም ያለው ምግብ እንድበላ አዘጋጅልኝ ሲለው ሰምቻለሁ። ልጄ ሆይ የምነግርህን በጥሞና ስማኝ፣ የምልህን አድርግ። ተነሳና ወደ መንጋው ሄደህ ሁለት ፍርጥም ያሉ የፍየል ጠቦቶች አምጣልኝ። እኔ ከአባትህ የሚወደውን አይነት ምግብ አዘጋጃለሁ ከመሞቱ በፊት እንዲመርቅ። ያዕቆብ በቀላሉ አልተቀበለውም ይሄንን ምክር። ያዕቆብ ያውቃል ውሸት እንደሆነ። በጣም በነገሩ በመደናገጥ ግን እኮ ወንድሜ ኤሳው ጸጉራማ ነው፣ እኔ ግን አይደለሁም፣ ቢዳስሰኝስ? አባቴ ቢዳስሰኝ እንዳታለልኩት ያውቃል፣ በምርቃት ፋንታ እርግማንን አተርፋለሁ አላት። ልጄ ሆይ ምን አለችው? ያንተ እርግማን እኔ ላይ ይድረስ አለችው። ርብቃ ማታለልን፣ ውሸትን፣
አስተማር እንዳስተማረችው ዛሬም እናቶች አባቶች አለን ልጆቻችንን ማታለልን ውሸትን የምናስተምር ሳናስበው የጠቀምናቸው የተከላከልናቸው እየመሰለን ልጆቻችንን ትንሽ ውሸት እናስተምራቸዋለን። ውጤቱ ምን ሆነ? ልጄ ሆይ ያንተ እርግማን እኔ ላይ ይድረስ አለችው። እውነትም የልጇ እርግማን ርብቃ ላይ ደረሰ። ውጤቱ ምን ሆነ የተባለው ምርቃት ያዕቆብ ተቀበለ። ያለምንም ዋጋ ግን አልመጣም። ያዕቆብ ኮበለለ። መጽሐፍ ቅዱስ ሲናገር ፀሐይዋ ጠልቃ ነበር ይላል። አንዳንድ ጊዜ በእኛ እርግማን በልጆቻችን ላይ ፀሐይቷ እንድትጠልቅ እናደርጋለን። ርብቃንም ለመጨረሻ ጊዜ ተሰናበታት። ከዛች ቀን ጀምሮ ለሷም ያቺ ሰዓት የመጨረሻዋ ቀን ሆነችባት። ክፋትና ጥላቻ፣ ውሸት ለልጆቻችን በእኛ ላይ ያዩት እነሱም እንደሚያደርጉት አንጠራጠር። ያዕቆብ እውነትም አታላይ ነበረ ስሙ እስከሚቀየር ድረስ። ሌላዋ ለልጇ መጥፎ ተጽዕኖ የሆነችው በአዲስ ኪዳን ውስጥ የምትገኘው በማቴዎስ 14 ላይ የምትገኘው ሴት ናት። መጥምቁ ዮሐንስን ንጉሱ ሄሮድስ ሊገለው ይፈልግ ነበር። ንጉሱ ሄሮድስ የልደቱ ቀን ሆኖ ሄሮዲያ የምትባል ሴት የንጉሱ ሄሮድስ የወንድሙ ሚስት ዮሐንስ መጥምቁ እሷን ማግባት እንደሌለበት ስለተናገረ ሄሮዲያ ተናዳለች። በልደቱ ቀን በንጉሱ ሄሮድስ ልደት ቀን የሄሮዲያ ሴት ልጅ በዘፈን ደስ ስላሰኘችው የምትጠይቀውን ሁሉ ሊሰጣት መሐላ ቃል ገባላት። ማቴዎስ 14:8 ላይ ልጅቷ በእናቷ ተመክራ ይላል የመጥምቁ ዮሐንስን ራስ በሳህን ላይ አድርገህ አሁኑኑ ስጠኝ አለችው። አሁኑኑ ስጠኝ። ያን የመሰለ ነቢይ፣ በትንቢት የተወለደ ጌታ ኢየሱስን ያጠመቀ ሰው በዚች ክፉ እናት እንደ ቀልድ በአንዲት ሕፃን ጥያቄ አንገቱ ተቀንጥሶ እንደ ምግብ በሳህን ቀረበ። ለምን ይመስላችኋል ይህ ትውልድ እንዲህ ጨካኝና ክፉ የሆነው? ወገኖቼ፣ ከወላጅ ስለተወረሰ ብቻ ነው። ልጆቻችንን ጥላቻና ክፋትን የምናስተምር እናቶች ካለን እግዚአብሔር የርብቃን አይነት መጨረሻ እንደሚሰጠን አንጠራጠር። ዛሬ የንስሐ ጊዜ ይሁንልን ወገኖቼ። በልጆቻችን ፊት እግዚአብሔርን ያሳዘንነውን ክፋትና ውሸትን፣ ጥላቻን ያስተማርነውን፣ ሐሜትን ያስተማርነውን እግዚአብሔር ይቅር እንዲለን እንጸልይ። አስታራቂዎች ያድርገን። ባይሆን እንኳን ጥላቻ ወገኖቼ በእኛ ላይ ይቁም። በጥላቻ የተሞላ ትውልድ አናሳድግ። በየሶሻል ሚዲያው በየአደባባዩ አየነው እኮ እነዚህ ህፃናቶች፣ እነዚህ ወጣቶች ከየት ያመጡት ይመስላችኋል? ከእናቶቻቸው። እግዚአብሔር ይቅር ይበለን። እግዚአብሔር ይመስገን። ዛሬ ግን መናገር የፈለግኩት መልካም ተጽዕኖን የምታደርገውን እናት፣ የምትጸልይ እናት በልጆቿም ሆነ በሌሎች ላይ በጎ ተጽዕኖን ታመጣለች። በአዲስ ኪዳን ውስጥ ኤውንቄን ወደ እኔ አምጥቷታል እግዚአብሔር። በሁለተኛ ጢሞቴዎስ 1:1-5 የምትገኘው የጢሞቴዎስ እናት በልጇ ላይ በመልካም ተጽዕኖ በማድረግ የታወቀች ናት። ጢሞቴዎስ የጳውሎስ የቅርብ ወዳጅ ነበር፣ መንፈሳዊ አባቱ ነበር። ጢሞቴዎስ ለጳውሎስ ታማኝ ወዳጅ እንደሆነ ይናገራል። ጢሞቴዎስ እናቱ፣ አያቱ ይሁዳውያኖች ቢሆንም እንኳን የክርስቶስ ነገር ሰምተው የተቀበሉ ክርስቲያኖች ነበሩ። በእናቱና በአያቱ ውስጥ የነበረው እምነት ወደ ጢሞቴዎስ እንደተላለፈ እናያለን። ሃሌሉያ።
ለጢሞቴዎስ አያቱና እናቱ የእምነት ምሳሌዎች ነበሩ። መጽሐፍ ቅዱስን ያስተማሩት እነሱ ናቸው። መልካም ተጽዕኖ ስራን ይጠይቃል። ኢንተንሽናል መሆንን ይጠይቃል። ጉልበትን ይጠይቃል። ተጽዕኖን ወገኖቼ፣ እናቶች መገኘትን፣ አብሮ ማሳለፍን ይጠይቃል። ምርጫን፣ ውሳኔን ይጠይቃል። ኦልሞስት 10 ዓመት ሊሆነኝ ነው ኮርፖሬትን ዓለም ጥዬ ከወጣሁ። ከባድ፣ በሰው የማይቻል ውሳኔና ምርጫ ነበር መወሰን የነበረብኝ። የእግዚአብሔርን ድምፅ ስራሽን ማቆም አለብሽ፣ እነዚህን ልጆች አንቺ ያለሽን ቫልዩ በእነሱ ውስጥ ማስቀመጥ ከፈለግሽ ይህንን ስራሽን ማቆም አለብሽ አለኝ። ከምወደው ስራዬ ለመላቀቅ ወደማይታየው ዓለም ለመግባት በእጅ የተያዘ አንዳች ነገር ሳይኖር በእምነት ወደማይታወቅ ዓለም ለመግባት መግባት ልክ የአብርሃምን ጥሪ ይመስል ነበረ። ብዙዎቻችን የምናነበው እኮ ያለቀን ታሪክ ነው ወገኖቼ። እግዚአብሔር አብርሃምን ውጣ፣ ከቤትህ ከዘመዶች ተለይ ሲለው አብርሃም እሺ ብሎ መቀበሉ ከአእምሮዬ በላይ የሆነው ወደ እኔ የመጣውን ትንሿን ስራሽን አቁሚና ልጆችሽን አሳድጊ የሚለው ጥሪ ሲመጣ ነው። ስራዬስ፣ ገንዘቤስ፣ የተማርኩት የለፋሁበትስ፣ ትምህርቴስ በጣም ከባድ ነበር። የምሄድበትን ሳላውቀው የተዘጋጀልኝን ሳላውቅ በእምነት መቀበል ነበረብኝ። ግን ደግሞ በነፃ እሺ አላልኩም ወገኖቼ። አብርሃም ከእግዚአብሔር ጋር እንደተደራደረ እኔም እንደ አብርሃም ዲማንድ ያደረግኩት ነገር ነበረ ከእግዚአብሔር። አብርሃም ኦኬ እወጣለሁ በትዕዛዝ መሰረት፣ ግን ልትሰጠኝ የሚገባ ነገር አለ። የእኔም ጥያቄ ኦኬ ልጆቼን ቁጭ ብዬ አሳድጋለሁ፣ የለፋሁበትን ሙያዬን፣ ገንዘቤን እጥላለሁ፣ ግን የልጆቼ ህይወት ግን በአንተ እጅ ነው። አስታውሳለሁ አንድ ቀን በዚህ ዙሪያ በጸሎት ቤቴ እየታገልኩ ሳል እግዚአብሔር የተናገረኝ ድምፅህን ልስማ ጌታ ሆይ እውነት ይሄ ያንተ ድምፅ ነው ባልኩበት ጊዜ ከተንበረከኩበት ተነስቼ የእግዚአብሔር ቃል ስከፍት ምን ያገኘው ይመስላችኋል? መክብብ 11:1 እንጀራሽን በውሃ ላይ ጣይ፣ ከብዙ ቀን በኋላ መልሰሽ ታገኘዋለሽ። ይህ ቃል በእምነት የተቀበልኩት ጥሪው የእግዚአብሔር ጥሪ መሆኑን ያረጋገጥኩበት ጥሪ ነው። ግሩም የሆኑ የማልጸጸትባቸውን ዓመታቶች ከልጆቼ ጋር አሳለፍኩ። ሁለቱ ልጆቼ ከቤት ውጭ ናቸው። የመጨረሻዋ ደግሞ በመጪው መስከረም ላይ ትወጣለች። እንደ ማንኛውም ወጣት የራሳቸው ቻለንጆች ቢኖሯቸውም በነዛ ዓመታቶች የተዘሩት ዘሮች ግን ብቅ ብቅ ሲሉ አያለሁ። ልጆቼ እየደወሉ እንጸልይ ሲሉ የጸሎት ጥያቄ ሲጠይቁኝ እንዴት እንዳሳደግኳቸው ሲያመሰግኑ ሳይ የእግዚአብሔርን ታማኝነት ያስታውሱኛል። እኔ የምወደውን ሲወዱ ሳይ፣ ብቻቸውን ሆነው የሚመርጡትን ምርጫ ሳይ እግዚአብሔር ሆይ ተመስገን እላለሁ። ምንም እንኳን ልጆቼ በዚህ ዓለም ክፉ በሆነ ዓለም ውስጥ ቢኖሩና የራሳቸው ቻለንጆች ቢኖሯቸውም የእግዚአብሔርን ክንድ ግን በእነሱ ላይ እያየሁ ነው። ምናልባት አብረውን እያሉ ምን ያህል ተጽዕኖ እንደፈጠርን ላይታየን ይችላል። ከቤት ሲወጡ ግን እናንተ በቤት ውስጥ ስታደርጉ ያዩትን ሲያደርጉ ታያቸዋላችሁ። እናቶች ልጆቻችሁ እንዴት እንዲያስታውሳችሁ ትፈልጋላችሁ? ዛሬ ከእናንተ ጋር የተመለከትኳቸው ልጆች እየወጡ እናቶቻቸውን ሲያመሰግኑ ወደ አይምሮ የመጣው ነገር ብዙ ጊዜ እናቶች ከሞቱ በኋላ ነው
የሚመሰገኑት። ብዙ ግጥም ይገጠምላቸዋል፣ ብዙ ቴንኪው ይባላሉ። ዛሬ ግን በእውነት በሕይወት እያላችሁ ልጆቻችሁ መልካም ነገር ስለተናገሩ እግዚአብሔርን አመሰግነዋለሁ። ጳውሎስ ለጢሞቴዎስ በመጨረሻ ምን አለው? እንግዲህ አለው እኔ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ አለው። እንግዲህ ይህን ሩጫ በታማኝነት ቀጥል ነው የሚለው። ይህንን ከኔ ተምረሃል፣ አንተ ደግሞ ለሌሎች አስተምር። ጳውሎስ ስለ ጢሞቴዎስ ሲያስታውስ ምን አለ? ያንን ማንትል ለጢሞቴዎስ እያስተላለፈ ጢሞቴዎስ ከየት እንደመጣ እንዴት እንዳደገ አስታወሰው። በአያትህ በእናትህ ላይ ያለ መንፈስ በአንተ ላይ አለ አለው። ሃሌሉያ! በእናትህ በአያትህ ላይ ያለ እሳት በአንተም ላይ እየነደደ ሲቃጠል አይቻለሁ አለው። ጳውሎስ ከብዙ ዓመታት በኋላ ጢሞቴዎስ አድጎ ጎርምሶ ነው ያገኘው። ለራሱ የወንጌል ጓደኛ አድርጎ ወሰደው። ለምን? አስተዳደጉን አይቷልና። የእግዚአብሔር ሴት፣ የምትጸልይ ሴት ታላቅ ተጽዕኖ በልጆቿ ላይ ታደርጋለች። ይሄ የኔ አይደለም፣ የእግዚአብሔር ቃል ነው። ልጆቿ ሴንስቲቭነትን ይማራሉ። ምናልባት ቶሎ ላናየው እንችላለን፣ በመጨረሻ ግን የልጆቻችን አመለካከት ወደ እኛ አመለካከት ሲመጣ እናየዋለን። በእግዚአብሔር ጸጋ ልጆች ብዙ ጊዜያቸውን ካጠፉት ወላጅ ጋር የሚመስል ነገር አላቸው፣ ወይንም የመምሰል እድል አላቸው። ብዙ ጊዜ ከእናታቸው ጋር ነው ስለሚያሳልፉ ብዙ እሷን የመምሰል እድላቸው ከፍ ያለ ነው። አንድ ቀን እኛ ካለፍን በኋላ ሰው አግኝቷቸው በእናትሽ ላይ በእናትሽ በወገነት ላይ ያለው የነበረው መንፈስ፣ በእናትሽ በአጸደ ላይ የነበረው መንፈስ በአንቺም ላይ አለ ይሏቸው ይሆን? ያለችን ጊዜ በጣም ትንሽ ናት። ወጣት እናቶች ገና ከህፃንነት ጋር ከህፃናት ጋር የምትደክሙ ካላችሁ አንድ ነገር ልንገራችሁ። እቺ እንቅልፍ የምታጡባት ሰዓት በጣም አጭር ናት። በጣም በብርሃን ፍጥነት ልጆቹ ያድጋሉ። ከእጃችሁ ባያመልጡ ተግታችሁ በመጸለይ ልጆቻችሁ ላይ መልካሙንና ዘላለማዊውን ተጽዕኖ ለመጸለይ በጸሎት በርቱ። ጊዜ ለራሳችሁ ስጡ፣ ከአምላካችሁ ጋር የምታሳልፉበትን ኃይልና ጉልበት ከእግዚአብሔር እያገኛችሁ በእርሱ ብርታት ይህንን እግዚአብሔራዊ ሌጋሲ ለልጆቻችሁን ለመተው ሩጡ። የምትጸልይ እናት ማንነቷን ውስንነቷን የተገነዘበች እናት ናት። የምትጸልይ እናት ልጆቿን ለእግዚአብሔር የሰጠች እናት ናት። የምትጸልይ እናት በመልካም ተጽዕኖ የምታሳድግ መልካም ተጽዕኖን የምታደርግ እናት ናት። በመጨረሻ በእግዚአብሔር ተስፋ ካልቆረጥን በጸሎት የተዘሩት ዘሮች ሲያቆጠቁጡ እናያለን። ጊዜ ኖሮኝ ብዙ ባካፈላችሁ ደስ ይለኝ ነበር። በአንድ ታሪክ ግን መልእክቴን እደመድማለሁ። ከብዙ ዓመታት በፊት ልጆቼ በጣም ሕፃናት እያሉ የተለያዩ ቀኖች ወስጄ እጸልይላቸው ነበር። ዛሬ ለኤልሻዳይ የምጸልይበት ቀን ነው እላለሁ። አንድ ቀን ለትልቁ ልጄ እጸልያለሁ። ልጄን በየሰዓቱ ሰዓቴን እየቆጠርኩኝ መኝታ ቤቱ እየወሰድኩኝ አብረን እንጸልይ ነበር። በሌላ ቀን ደግሞ ምናልባት ሮብ የቤታኒ የጸሎት ቀን ነው እላለሁ። ሙሉ ቀን እንጸልያለን። በሌላ ቀን ደግሞ ለትንሿ ደግሞ ለገብርኤላ መኝታ ቤታቸው እየገባን እንጸልይ ነበር። አስታውሳለሁኝ ቀኑ አርብ ነበር። አርብ የጾም የጸሎት ቀን ነበረ፣ ለልጆቼ ለአንድ ጉዳይ የምጸልይበት። በጠዋት 4:30 ላይ ተነሳሁኝና በጣም ደክሞኛል፣ ግን እግዚአብሔር ሆይ አንድ ነገር ተናገረኝ ዛሬ አንድ ቃል እንድትንሰጠኝ እፈልጋለሁ ልጆቼን በሚመለከት ዙሪያ አልኩት። ከጸለይኩ በኋላ ከተንበረከኩበት ተነስቼ የእግዚአብሔርን ቃል ማንበብ ጀመርኩ።
የእግዚአብሔር ቃል ለልቤ የተናገረኝ ምን ነበረ? ሁለተኛ ዜናን አውጪ። ሁለተኛ ዜናን ማንበብ ጀመርኩ። እግዚአብሔር የሰጠኝ ቃል ምን እንደሆነ ልንገራችሁ። በሁለት ትርጉም እነግራችኋለሁ። አንቺ ግን ይላል ሁለተኛ ዜና 15:7፣ ሁላችሁ ማውጣታችሁ ሃይላይት አድርጉበት። ምናልባት ዛሬ ለእናንተም እግዚአብሔር የተናገራችሁ ይሆናል። ምናልባት ጌታ የሚናገራችሁም ይሄ ይሆናል። ምናልባት ወጣት ህፃናት እናቶች ካላችሁ፣ ህፃናት ልጆች ያሏችሁ እናቶች ካላችሁ 15:7 እንዲህ ይላል፣ አንቺ ግን የድካምሽን ዋጋ ስለምታገኝ በርቺ እጅሽም አይላላ ይላል። ሌላው ትርጓሜ ደግሞ አንቺ ግን ለስራሽ ብድራት ይከፈልሻል በርቺ እጅሽም አይላላ ይላል። በእንግሊዘኛ but you be strong and do not let your hands be weak for your work shall be rewarded. ይህ የእግዚአብሔር ሕያው ቃል ነው። ዘወትር ክሌም አደርገዋለሁ፣ አምነዋለሁ። አንድ ቀን እነዚህ በብዙ ጸሎት የተዘሩ ዘሮች የምንሰበስብበት ጊዜ ይመጣል። እናቶች በርቱ። ወጣቶች እናቶች፣ ጊዜው የመኝታ ሰዓት አይደለም፣ የመጸለያ እንጂ። አሁን ነው ወገኖቼ፣ ወጣት ሳላችሁ በጸሎት መበርታት። የእግዚአብሔር ቃል የጽዮን ሴት ሆይ አትተኝ፣ በኩለ ሌሊቱ ተነስተሽ ለልጆችሽ ጸልይ። የጸሎት የጽዮን የጸሎት አገልግሎት የተመሰረተው በዚህ ቃል ላይ ነው። ወላጆች፣ እናቶች፣ አባቶች፣ ወጣት ህፃናት ልጆች ያሏችሁ በሌሊት ተነሱ ይላል እግዚአብሔር ቃል። ወጣት ሳላችሁ በጸሎት መበርታት አሁን ነው። እኔና እናንተ ብድራታችን ከሰው አይደለም፣ ከእግዚአብሔር እንጂ። አዎ ቁንጅናና ቁንጅና አታላይ ነው ይላል። ውበትም ይረግፋል። እግዚአብሔርን የምትፈራ ሴት ግን የተመሰገነች ናት። የሚገባትን ሽልማት ስጧት፣ ስራዋን በየአደባባዩ ያመስግናት ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ስለመጣልን ቃል፣ ስላጽናናህን፣ ተስፋችን አንተ ስለሆንክ። ምንም እንኳን ደካሞች ብንሆንም ውስኖች ብንሆንም ጌታ ሆይ ብዙ ማድረግ የማንችለው ነገር ቢኖርም በልጆቻችን ላይ እንኳን ስልጣን ባይኖረንም እንዴት እንደሚሆኑ መጨረሻቸው ባናውቀውም እግዚአብሔር ሆይ የሰጠህን ቃል ግን የቃሉ ባለቤት የሆንከው ግን የታመንክ አምላክ ነህ። ቃልህን በእኛ በደካሞቹ ስለምትፈጽም ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ታላቅ ይሆናል ብለህ የገባህልን ቃል አንቺ ግን አትድከሚ፣ እጅሽም አይላላ፣ ብድራትሽ ከእግዚአብሔር ነውና ያልከው ቃል ዛሬም ለእኔና ለወገኖቼ ሁሉ ስለሚፈጸም በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እናመሰግንሃለን ጌታ ሆይ ይህ ቃል እኔና ወገኖቼ ዛሬ የያዝነው ቃል ከእኛ አፍ ብቻ ሳይሆን ከልጆቻችንም አፍ ስለማይለይ እስከ ሺህ ጀነሬሽን ድረስ ስለሚሄድ ቃልህን የምትጠብቅ አምላክ ስለሆንክ፣ ኤልሻዳይ ስለሆንክ፣ ሁሉን ማድረግ የምትችል አባት ስለሆንክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ምን እንላለን? እያመሰገን ማንነታችንን ልጆቻችንን ላንተ አደራ አሳልፈን እንሰጥሃለን። በአንተ ኃይል ጌታ ሆይ ዛሬ በአንተ በእግዚአብሔር ቅጥሮችን እዘላለሁ እንዳለ ዳዊት። ጌታ ሆይ በአንተ ኃይል በአንተ ጉልበት የማንወጣው ተራራ እንደሌለ የማንዘለው ቅጥር እንደሌለ ስለምትነግረን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።